በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጅግ የተባረካችሁና የተወደዳችሁ በክርስቶስ በተወዳጁ ንጉሳችን አምላካችን ጌታችን በዛችን ብራይታችን ተወዳችሁ በመስቀል ተወዳችሁ ከዘላለም ፍርድ ወደ ዘላለም ሕይወት የተመለሳችሁ አዲሱን አመት የሰጠን የሰጣችሁላችሁ ብሩካን እንደምን ቆያችሁ? እንኳን ለዘመነ ማቴዎስ በሰላም በጤና ደረሰን አደረሳችሁ። አዲሱ አመት ብሩክ አመት ይሁንላችሁ። ጸሎታችሁን መልስ የምታገኙበት እግዚአብሔር እንዳገዛችሁ የምትመሰክሩበት ሳቃችሁ በቤታችሁ ለልታ በቤታችን ይሞላበት ድንኳናችሁ የሚሰፋበት አመት ይሁንላችሁ። እንግዲህ ዛሬ ስለ ይቅርታ ነው የምንነጋገረው። ስለ ይቅርታ አስፈላጊነት ሁላችንም ጥቅስ ሳያስፈልገን ተፈጥሮም ህሊናም እውነትም ያስተምራል። ሰው ሁልጊዜ ከተበዳደለ ከተነካካ ከተጎዳዳ ይቅርታ አድርግልኝ መባባል የሰውን ቁስል እንደሚሽር የሰውን ልብም እንደሚፈውስ ሰውን ከጥፋትና ከመጥፎ ውሳኔ እንደሚጠብቀው እናውቃለን። እኛ ብዙ ኢትዮጵያውያን መንፈሳዊ ነን፣ ሃይማኖተኞች ነን፣ ነገር ግን ኩራተኞችም ጭምር ነን፣ አይደፈር ባዮች ነን። እና ካለን ኩራትን የተነሳ በጣም የሚያስፈልገን ሰው በሕይወታችን ትልቅ ዋጋ ያለውን ሰው ከእጃችን እናጣለን። አኩርፈን በፍጹም አልመለስም እንላለን። ተቀየመን አንታረቅም፣ ወይም ደግሞ እንዴት ይቅርታ እንደምጠየቅ አንዳንዴ አናውቅም። ደግሞ አንዳንዶቻችን ይቅርታ ከመጠየቅ ሞት ይሻላል ብለን ትልቁን ትዳር የሚባለውን ዓለም ሳይቀር ፍርስርሱን ያወጣ ሰዎች ብዙ ነን በምድራችን፣ በተለይ ደግሞ እኛ ኢትዮጵያ። እና ይቅርታ መጠየቅ ትልቁ የመንፈስ ልዕልና እንደሆነና ኢየሱስ ክርስቶስን የምንመስልበት መንገድ ነው። ጌታ ኢየሱስ ክርስቶስ ይቅልለን የሚገባው እሱ ነበር፣ ግን እኛን ወክሎ ተበድሎ ደግሞ ይቅርታ ሊጠይቅ መስቀል ላይ መውጣቱን አይታችኋል። የሰው ይቅርታ ከልብ ስላልነበረ ከልብ የሆነ ይቅርታ በሰማይ ወደ ሰማይ መስቀል ላይ ሆኖ አቅርቧል። የሚሰሩትን አያውቁምና ይቅር በላቸው በማለት ሰው ምን ያህል ይቅርታ ዋጋ እንዲሰጥ አስተምሮናል። ስለዚህ ስትዋደዱ መጋጨታችሁ፣ ስትስማሙ አንዳንዴ መናካታችሁ አይቀርም። በፍቅር ህይወት የጋብቻ ዋዜማ ነው። ፍቅር የምትቀራረቡበት ነው። ጋብቻ ደግሞ የምትጋቡበት የምታዋሃዱበት መንገድ ነው። ስለዚህ መሀል መሀል ላይ አንዳንዴ ጉጠት ይኖራል። የሚቆረቁር አንዳንዴ እንከኖች አሉት ሰው። ስለዚህ ልትበድሉ ልትበዳደሉ ትችላላችሁ እና በዚህ ምክንያት አጋራችሁ የበደላችሁት ሰው ወይም እናንተም ተበድላችሁ ከሆነ ንዴት፣ ብስጭት፣ ማኩረፍ፣ አልገናኝም ብሎ መማል፣ መቆናጠር፣ እነዚህን የመሳሰሉ ነገሮች እናሳያለን። ከዛ ደግሞ ይህን ፍቅር በይቅርታ ለማደስ ፍቅሩ እንደገና እንኳን ባይመለስ መጥፎውን ጠባሳ አክሞ ለመለየት ይቅርታ መጠየቅ ያስፈልጋል። ስለ ይቅርታ ስንነጋገር እንዴት ነው ይቅር ማለት የሚገባኝስ? የምችለው ምን ባደርግ ነው? መንገዱ ምንድን ነው? የሚሉ ሰዎች አሉ። አንዳንድ ሀሳቦችን ነው ዛሬ በዚህ ጉዳይ የማካፍላችሁ። የመጀመሪያው ሀሳብ ይቅርታ ስጠይቁ ከልብ የመነጨ ይቅርታ ማውጣት ያስፈልጋል። እንደ ለአንገት ከአንገት በላይ ለማለት ይቅር የሚሉ አሉ። በተለይ ሽማግሌ ሲያስታርቃቸው፣ ሰው ሲያስታርቃቸው ከአንገት በላይ እሺ እሺ እያሉ የሚታረቁ ሰዎች አሉ። የሞተ ይቅርታ የሚሰጡ አሉ። እና እናንተ ግን እውነተኛ ይቅርታ ለማድረግ ወስኑ። ይቅር የምትሉትም ከልባችሁ ከልባችሁ የሚወጣ ነገር ሁልጊዜ ጉልበት አለ። ጌታችን በወንጌል እንደነገረን የህይወት ውሃ ምንጭ ከሆድ ውስጥ ይፈልቃል ነው የሚለው። ህይወት ያለበት ውሃ የሚፈሰው ከልብና ከሆድ ነው፣ ዝም ብሎ ከአንገት በላይ አይሆንም። ስለዚህ የምትጠይቁትን ይቅርታ ከልባችሁ ማድረግን መለማመድ አለባችሁ። ይህ የመጀመሪያው ነገር ነው። ሁለተኛው ስለበደላችሁት ነገር እውቅና ስጡ። ምንድን ያጠፋሁት? እሺ ደስ ካለህ ብሎ መታረቅ ጥፋተኛ አድርጎ እንደመታረቅ ነው። እኔ ጥፋተኛ አይደለሁም፣ ጥፋተኛ ያረከኝ አንተ ነህ፣ ይሁንልህ ብሎ እታረቅሃለሁ። ይህ ሽንገላ ይባላል። ማንም ሰው መስሎትም ይሁን እውነትም ይሁን ግን እንደበደልከው ሲሰማ ነው የሚያኮርፍህ፣ ወይም እንደበደልሽ ሲሰማሽ ነው የሚያኮርፍህ። ዝም ብሎ ተነስቶ በድሎሽ አይደለም የሚያኮርፍህ፣ በድያታለሁ ብሎ አያስብም። ያንን ነገር ተረጋግቶ ማስረዳት ማሳየት ነው እንጂ እሺ በቃ አንተ ካልክ ብሎ ጥፋትን ሳያስቡና ሳያርሙ ይቅርታ መጠየቅ ይቅርታ አይደለም። ሰውየውንም ልቡን አያሽረውም፣ ቁስሉን አይጠግንለትም። እንዲህ አይነት ይቅርታ እንደውም ያበሳጨዋል።
ትቸው ነበር ለምን መጣብኝ ለምን መጣብሽ መጣሽብኝ ብሎ የበለጠ ሊቆጣ ይችላል። ስለዚህ ለጥፋቱ ኃላፊነት መውሰድ ያስፈልጋል። ሰዎች በሰው ፊት ብቻ አይደለም በእግዚአብሔር ፊት ኃላፊነት መውሰድ ይከብዳቸዋል። ኃጢአታቸውን ሲናዘዙ ወደ ቀይስ መጥተው ብዙዎቹ ምክንያት ይሰጣሉ ኃጢአታቸው። አከለ እንደዚህ አርጎኝ እንዲያረኩ እንደዚህ ሆኖ እንዲሳሰብ እንኳን አልነበረም እንዲያረኩ ያፈገፈጉ ራስን ደና ያያረጉ በእግዚአብሔር ፊት ለመናዘዝ ይሞክሩ አሉ። ራስን ደና ማድረግ በተቆጣ ሰው ፊት ትርፉ ሰው ማናደር ይልቁንም ራስን አዋርዶ በደም ይቅርታ አድርግልኝ በደሌ ይሄ ነው ብሎ ለበደል ዕውቅና መስጠት ሰውየው ከልብ እንዲታረቅ አይኖቹን ይከፍትለታል። ሶስተኛው ያንን ደግመኛ ላለማድረግ ቁርጠኛ መሆን ያስፈልጋል። የተቀየመበትን ወይም ልጅቱ የተቀየመችበትን ጉዳይ ጓደኛም ቤተሰብም ዘመድም ብቻ ባጠቃላይ የተቀየመበት ምክንያት በተለይ ምክንያታዊ ከሆነ ለዛ ነገር ያን ጥፋት ደግሞ አለማጥፋት። እንዲህ ሲባል አንዳንድ ሰዎች እኔ የጠላሁትን አልጠላህምና ብሎ የሚያኮርፉ አሉ። ይሄ ጥፋት እነሱ የጠሉትን በመጥላት አይደለም የሚካሰው። እንደዚህ አይነት ነገሮችን እያልኩ ሳይሆን ግን በድለን ከሆነ አጥፍተን ከሆነ ሰውየውን ጎድተን ከሆነ ያጠፋነውን ጥፋት ደግሞ ላለመበደል ላለማድረግ እርግጠኛ መሆን ያስፈልጋል። ዋሽተሽ ከሆነ ወይም ደግሞ ሌላ ቦታ ሄደህ ከሆነ አታለህ ከሆነ ሌላም ሌላም ጥፋቶች ሰዎችን የሚያናድዱ ነገሮች አድርገን ከሆነ እነዚህ ነገሮች ደግሞ ላለማድረግ ጨከን ብሎ መቁረጥ ያስፈልጋል። ይቅርታን ሕያው የሚያደርጉ ከሚባሉ ነጥቦች አንዱ ጥፋተኝነትን አምኖ ከተቀበሉ በኋላ ያን ደግሞ ላለማድረግ መወሰን ነው። ዝም ብሎ እሪያ ታጥቦ ወደ ጭቃ እንደሚሄድ ወይ ጌታችን እንዳስተማረ ውሻም ወደ ጥፋቱ እንደሚመለስ የሚያጠፋው ሰው ተመልሶ ያንኑ እያደረገ ዝም ብሎ አስታርቁኝ ማለት ተገቢ አይደለም። ይሄ በጣም አድካሚና ስህተትን በደልም ነው። ሰውን ደጋግሞ መቁሰል የሰውን ልብ ደጋግሞ መውጋት ማለት ነው። ሌላው ይቅርታ የምትጠይቁት ሰው ለእናንተ ምን ያህል ዋጋ እንዳለው መስረዳት መናገር አለባችሁ። ሰው ቦታ ሲሰጠው፣ ግምት ሲሰጠው፣ ዋጋ ሲሰጠው ለራሱ ቁጣው ወረድ ይላል፣ ሰከን ይላል። አንተ በጣም አስፈላጊ ሰው ነህ፣ ጥሩ ወንድሜ ነህ፣ ጥሩ ጓደኛዬ ነህ፣ ፍቅረኛዬ ነህ፣ አጋሬ ነህ፣ የክፉ ቀን ወዳጄ ነህ እያሉ ያን ሰው የሚጠቅም መሆኑን ጥቅሙን መናገር። መቼም ጥፋቱን ለመናገር ወደኋላ ካላለን ጥቅሙንም የመናገር ድፍረት ሊኖረን ያስፈልጋል። ያው ስህተትን የምንናገረውን ያክል የሰውን በጎነት የማየትም የመናገርም ልምምድ የለን። መንፈሳዊነት ግን በተቃራኒ ነው። ሰውን የሚያው ልክ ጌታ በሰባቱ አብያተ ክርስቲያናት እንዳየው ነው ማየት ያለበት። በዮሐንስ ራእይ ከምዕራፍ 1 እስከ ምዕራፍ 3 ባሉት በሰባቱ አብያተ ክርስቲያናት ውስጥ ያለውን ጠንካራ ጎን እምነትህን፣ ስራህን፣ ቅናትህን፣ ድካምህን አውቃለሁ ግን የምነቅፍብሃለኝ እያለ የሚነቀፈውንም ደግሞ ያለውን ጠንካራ ጎን እንደሚናገር በጥልና በክርክር ጊዜ የተናደዳችሁበትን ጎድሎ የምትሉትን ነገር አይታችሁ ይሆናል። ግን አሁን ስትታረቁ ደግሞ ምን ያህል ጠንካራ ጎን እንዳለው ለጠቃሚያችሁ እንደነበረ መናገር። እሱን ከተናገርኩት ኩራት ይገለዋል እንዲሆናል እያሉ ዝም ብሎ በባዶ ግምት ሳይናገሩ መቅረት ጉዳት ነው። ሁሌ መናገር ይሻላል ካለመናገር። በተለይ ጥሩን ነገር ደፍረን ከተናገርን መጥፎውን ነገር ጥሩውን ነገር ደፍረን በመናገር የሰውየውን ልብ ወደ መልካም ማምጣት ያስፈልጋል። እንግዲህ ይሄ በጣም አስፈላጊ ነገር ነው። ከዛ ውጪ ለውጥን ማሳየት መካስ፣ ከይቅርታ በኋላ ያን ሰው መካስ። በድለነው ከሆነ ልቡ በቀላሉ አይጠገን ይሆናል። አንዳንድ ሰው ቶሎ ልቡ መለስ አይልም፣ ትንሽ ጊዜ መስጠትም ያስፈልጋል። ይቅርታ ከጠየቃችሁት በኋላ ወዲያው እንደ ድሮ እንዲሆን መጠበቅ የለባችሁ። ስለዚህ ቁስል እስኪሽር ድረስ ይጠበቃል። ሰው በስለት ከተወጋ የተወጋው ቁስል መታከም አለበት አይደል? ሳይታከም ዝም ብለን ብናቅፈው ያማዋል። ልክ እንደዚሁ ትንሽ ቁስሉ እስኪድን ድረስ መታገስ። ጊዜ ስጡኝ የሚል ሰው ካለ በተለይ ፍቅረኞች ሲሆኑ ነው እንዲያን ነገር ያስቸኩላቸዋል። ይታረቁ ወደ ቦታ ለመመለስ ወደ ድሮ ይርበተበታሉ። ያ ደግሞ መሆን ሳያቀት አልታረቅንም ማለት ነው ብለው ወደ ማስብ ይሄዳሉ። ግን ሰዎች ቁስላቸው እስኪለቅ ድረስ በደንብ ትግስት ይፈልጋሉ፣ በደንብ መታከም ይፈልጋሉ። ያንን መገንዘብ ያስፈልጋል፣ ያን ማየት ያስፈልጋል። የመጨረሻው ነገር ሁልጊዜም ከዚያ ነገር ትልቅ ነገር መማር። ከሰው ጋር እንዴት ነው የምኖረው?
ያጋጨ ነገር ምንድነው? ያጣላይ ምንድነው? ብሎ በመጀመሪያ ምክንያቱን ማየት። ለምን ምክንያቱን ስታውቁ ደግሞ ላለመስራት ሌላም ሰው ላለማድረግ ትምርት ይሆናል። እንደገና ደግሞ አንዳንድ ሰው ለጥልቅርብ ይሆናል። ለጠብ የሚቀርብ እንዱስም ብሎ ባንድ ጊዜ ባንድ በሳምንት ውስጥ ተዋውቆ ፈያሉ ሰዎች ባንድ ጊዜ በቃ ደግሞ ሲጣሉ ታያችኋላችሁ። አለመቸኮል ከሰው ጋር ስትተዋወቁ፣ ጓደኝነት ፍቅርም ምንም ነገር ቢሆን መዋሃድ ይፈልጋል፣ መግባባት ይፈልጋል። ባንዴ በወረት የሆነ በግርግር በስራ ዘመቻ የሚመሰረት ጓደኝነት ጥሎም እንደዛው ነው የሚሆነው። ስለዚህ ምኑ ጋር ነው ምኑ ጋር በነካው ያማዋል፣ የትኛው ጎኑ ያሳመመዋል የሚለውን በደንብ ማየት ነው የምንቀርበውን ሰው። እንደገና ደግሞ ቀርበ ነው ከሰውየው እና ከኛ ምንማረውን ደግሞ ሌላ ሰው ላይ ላለማድገም መሞከር አለብን። መዋሸት ከፍቅረኛችን ጋር ካጣላን ደግሞ መዋሸት የለብን። ዋጋውን አይተነዋል የሚያስከፍለውን። ስለዚህ ከይቅርታ ጎን ትምህርቱንም በደንብ አድርጎ መማር መገንዘብ ያስፈልጋል። መልካም አዲስ ዓመት። ክፉ አይንካችሁ ቤተሰቦቼ። እግዚአብሔር ቸርነት የእናታችን እመቤታችን በረከት ይደርብን። ሰላም።